ሰላም የተወደዳችሁ እንዴት ከረማችሁ? እሁድ የበረከታችን ቀን ነውና ለዛሬ ደግሞ በለተሰንበት ይዘንላችሁ የመጣ ነው። እንደተለመደው የምንባረክበት በመድረሳለን በመንግስተ ሰማያት ስፍራ የምንገዛበት የተቀደሰ ታሪክ ነው። ይህን ታሪክ ሰምታችሁ ስታበቁ ለወዳጅ ለዘመዶቻችሁ ያጋራችሁ በአንድ ሰው ህይወት መቀየር ውስጥ አሻራችን ኖሮ እንድንድንበት እንድንባረክበት አደራላለሁ። እንደምን አለው እንደም እግዚአብሔር እስኪ ራስን አስተዋውቅ። ስሜት አምራት ይላል ይባላል። እግር ኳስ ጨዋት ነበር በደደቢት ክለብ ውስጥ 2 አመት ቢ ተጫወትኩኝ። እሺ 2 አመት ደግሞ ተስፋ ላይ ተጫወትኩኝ። መቼ ማለት ነው? ተጫዋች አለው 2008 ነው በቃ የጨረስኩት። ለምን ጨረስኩ? ተስፋ ላይ ገና አድሜ ሳይ ወጣት ነው። አዎ ወደ ሌላ ክለብ ለመዛዛር ነበር የፈለኩት። ትሬኒንግ ማለት ሰርቼ ያው ትንሽ ከልጆች ጋር አገናኛለሁ ወደ ሱቅ አካባቢ 2-3 ስቅ ይያልኝ ደም ሲወጣ ባፌ ቼካፕ ይርኩኝ ውጤቱን ሳይ ቶሎ ህክምና መጀመር እንዳለብኝ ነው የነገሩኝ። ወደ 2011 መግቢያ አካባቢ ነው ይሄን ውጤት አወቁት። ህክምና ይነም ጀመርኩት ያኔ ነው የኩላሊት እንትኑ በጣም ይሄዷል አልቋል ቶሎ እንጀምር ያሉት ለዛ ነው። እንዴ ከዛ ፍጥና አንተ ኩላሊትን አሞያከም? በፍጹም ምንም በቃ ምንም አሞኝም። ኳስን በደንብ ትጫወት ነበር? ኳስም ሰራለ ከኳስ መልስም እንደውም ሰርከሶች በጣም ሰራለ። ስለዚህ ዳያሊሲስ ነው ህክምና ነው መጀመሪያ ያለብህ ያሉት? ራስ ደስታ ነው ህክምና እየተጀመረው። እሺ እና ራስ ደስታ ያው ኩላሊት እጥበት የለም ጳውሎስ ነበረ አልጋም ስላላገኘው እዛው ጳውሎስ ደከምኩኝ። ከዛ ወዲያው ያው እቶችም አሉ እነሱ ተደዋውለው ሃሌሉያ ነው እንትን ያልኩት። እሺ ሃሌሉያ 15 ቀን ቆይቻለሁ። 10ዋ ቀን ግን ያው ኮሞስ ገብቻለሁ አላቀም። ከዛ ጀምሮ ዳያሊሲስ ጀመርኩ ወይስ? አዎ ዳያሊሲስ ጀመርኩ። መጀመሪያ ሃሌሉያ ነው። ከዛስ ግን ከሃሌሉያ በኋላ? ከሃሌሉያ አሁን ቤተል ነው። ቤተል ከታታይ ነው የምወስደው። የግል? የግል ነው። የመንግስት አጣውን ተሞክሯል በቃ። ሆስፒታል በተኛበት ጊዜ ስንት ብር ጨረሰ? ከ300,000 በላይ ወጥቷል። በ15 ቀን? አዎ። እሺ ያው ሌሎች ህክምናዎች ስለነበሩ በሳምንት ስንት ቀን ምታረገው? ያው የተባለው 3 ነው አርግም ባለው። እሺ እኔ ግን አቅሙ የለኝም። እሺ በፊት አደርግ ነበር 3 ያው ትንሽም እንቀሳቀስ የነበረበት ነገር አለ። አሁን ምንም እንትም የለኝም። ምን ነበር እንትንቀሳቀስ? ዩኒቺ ሱቅ ነበረች የህፃናት ልብስ ነበረኝ። እሺ እምሸጣት ምናምን በቃ እሱንም ያሉትን ልብሶችን ሁሉንም ነገር ያው ሸጬ ጨርሼ ነው ለህክምና አድርጌ እንዳለ እንትም ይሄ ስራውንም አቆሚያው እንትን ያልኩት። ለዛ ነው በጓደኛዬም አለ በእነሱ ያለው ተውን። የደደቢት ደጋፊዎች ከዚህ በፊት ገንዘብ አሰባስበውላል? አልተሰባሰበልኝም። አጋጣሚ መልቀቂያ ከተቀበልኩ በኋላ ነው ይሄ ነገር የተከሰተብኝ። አሁን ታዲያ ዛሬ እዚህ ሀዘን የተቀመጠ ነው የማን ሀዘን ነው? እናቴ አርፋ ነው። መቼ? ሰኞ ዕለት። እንዴት ነው እሳቸው ያረፉት? ያው እሷ ጣፊዋ ላይ ጥይው እንትን ብሎ ነው ትንሽ ያው ደም ካንሰር ፈጥሮባት ነው። በዛ ምክንያት ነው እሷም ያረፈችው። አባትስ በህይወት አሉ? እሱ አርፏል። አሁን እህቶች ብቻ ናቸው ያሉት? እህቶች ናቸው እነሱም ናቸው። በቤተሰብም በዘመድም እያሰባሰቡልኝ ያለው። አሁን ስለ ኩላሊትህ ጉዳይ ያሰብከው ነገር አለ? አዎ በአሁን ሰዓት ያው ጳውሎስም ሂጅ ሁሉንም ነገር ጨርሻለሁ። ነቅለ ተከላ አንድ አደርግ ፈቃድ ሰጥቶኛል። አሁን የት ነው ንቅለ ተከላው የሚደረገው? ብሩ ከተገኘ ቱርክ። ስንት ብር ነው ለኩላሊቱ የተባለው? 1,000,000 ብር። 1,000,000 ብር? አንተ ከቤተሰቦች መሀል ያለው ሰው የለም? አረ በፍጹም የለም። ንብረትስ ያለው የለም? ሸጦ ሊያሳክምህ የሚችል ምንም ነገር የለም። ይህ ቤት የእናንተ ነው? ይህ ቀበሌ ነው። ይህ ቀበሌ ነው። ብዙም ሰው የሚያውቀውም ደግሞ ያውቅ ምንም ነገር እንደሌለኝ ነው። ለምን በአሁን ሰዓት እየሄድኩኝ ነው፣ ልጆችን ሰውን እያስቸገርኩኝ ነው። ይህንን ነገር ሰውም ስለሚያውቅ ደግሞ አንድ የምታጠብ ሳምንት አንዴ የምታጠብበት ጊዜ አለ። አሁን የታጠብኩት ሰኞ ነው የታጠብኩት። እናቴ ሞተች ዕለት ጠዋትን የታጠብኩኝ። እሷም ወደ 4 ሰዓት ነበር ያረፈችው። እኔም ጠዋትን ለዳያሊሲስ ወደ እንትን ሄድኩት ወደ ቤተል 2 ሰዓት አካባቢ እና ያው ሰኞ ካርኩኝ ጀምሮ እስካሁን አላደረኩም። ዳያሊሲስ ለሆነ ነው ማረፏን የሰማ? ያው እኔ ዳያሊሲስ ከጨረሱ በኋላ በጣም ስለሚደክም ያው እኔም ነው ይጎዳል በሚል እስከምጨርስ እንትን ተብሎ ከዛም በኋላም ትንሽ ቆይቼ ነው የሰማሁት። በዚህ አጋጣሚ ስለ አንተ በደንብ ማውራት የምችል እህት እዚህ አለች? አለች። እስቲ እሷን ደግሞ ላውራት። እሺ ማንን ልበል ስምሽ? ስሜ ኩሪባቸው ይላል አባላማ። ታላቁ ነሽ? ታናሽ? ታምራት ታላቅ እህቱ ነኝ። ታላቅ ስንተኛ ነሽ አንቺ?
አውድ አምስተኛ ልጅ ነኝ። ለቤት አምስተኛ ነሽ? ስንት ናችሁ? 9 ነን። ስንት ወንድም ነው ያለሽ? አሁን በህይወት የሉም ሌሎቹ። አሁን እሱ ብቻ ነው የቀረው። አንቺ ትዳር ይዘሽ አይራሽ ነው ጀምረሻል? ልጆች አሉሽ? አንድ ልጅ አለኝ። አዎ። አሃ መቼ ነው ያገባሽ? በ88 19? እንዴ? አንቺ ታይ አንድ ፍሬ ልጅ አለ እንዴ? አዎ። ይገርማል በጣም። ስለዚህ እናንተ ቤት አንደኛው ስንት አመቱ ነው? 100 አመቱ ነው ማለት ነው። ወኑ ነው እንጂ። እንዴ ይገርም ነው በጣም። ታምራት አስቸጋሪ ነው። አረ በፍጹም። በጣም ዝምተኛ ነው። አረ ተይ። በጣም መልካም ልጅ ነው በእውነት። ያው ወንድሜ ስለሆነ አይደለም። እና ያው ትምህርቱን ጨርሶ ተንካለ ከኔ ጋር ነበር አብረን እየሰራን እያለን ያለው። በጣም ትግል የሚያደርግ ነበር ለራሱ ማለት ነው። ቤተሰብንም ለመርዳት ምን ለማለት። ከዛስ አሁን ኳስ ከጀመረ በኋላ ኳሱን እናንተ ትደግፉት ነበር? አዎ ያው የውስጥ ፍላጎቱ ስለሆነ እርግጥ ኳስ ይጫወታል። አሁንም ራሱ እየወጣው ላይ ያያል። ኩላሊት ብዙ ጊዜ በጣም እንወዳቸውን ሰዎችም ያሳጣን። አንዳንዴም ደግሞ ታክሞ የዳነ ተስፋ የሆነ ኢትዮጵያ ውስጥ በጣም በብዛት እየተነሳ ነው። እናንተ ቤት ይሄ ነገር ሊነሳ እንደሚችል ገምታችሁ ታውቃላችሁ? ፈጽሞ አስበን እንኳን አናቀም። አይደለም በጣም ውጤቱን የሰማሽው እንዴት እንደነበር እስኪ ንገሪኝ። እሱ ስናስታውስ ራሱ በጣም ከባድ ነው። ማለት 2010 መጨረሻ ጳጉሜ ወር ላይ ትንሽ እግሩ አበጥ ምናምን ሲል የሆነ የተስማማ አይነት ነገር መስሎ ነበር። ሰውነቱ ጨመረ መስሎ ነበር እና ያው ምርመራ ሲያደርግ ይሄንን ነገር ግን አላመነበትም። ሌላ ጋር ምርመራ እንዲያደርግ እንተናለን እና እዛ ሆኖ ሲነግረን በጣም ከባድ ነው። 2011 ዋዜማው ማለት ነው። እዛው ሆስፒታል ደጅ ላይ ነው ያደር ነው። ለአንድ ወር እናታችንን ደብቀናት ነበር። የህመሙን ስንሰማ ጸበል ነው ብለናት፣ እንዳውም ትዝ ይለኛል ችቦ ምናምን ሁሉ ገዝቶ በዓሉን አብሮ እንትን ለማለት እየጠበቀችው ነበር። እናትሽ እንደነገረኝ ከሆነ በህመም ነው ያረፉት። ግን የእሱን ጉዳይ ካወቁ በኋላ ስሜታቸው እንዴት ነበር? በጣም ከባድ ነው። የህመማው ምትል እሱ ይመስለኛል። ማለት ትጨነቃለች። እኔ በሞትም ችግር የለም ግን ልጄን አደራችሁን ትላቸው ነበር። አንቺ ባለትዳር ነሽ፣ ልጅ አለሽ እና ወንድምሽ እንደዚህ ታሞ ሲሰቃይ አልተፈተንሽም? ከባድ ነው። እኔ ምንም ነገር ቢሆን ማለት ነው አሁን ለምሳሌ ኩላሊትም ሲባል ምርመራም እኔ ምንም ነገር አይመስለኝም። እምላ አንድ ልጅ አለኝ። ልጄም ያሳዝነኛል ግን ያው ወንድሜም ደግሞ እንዲድን ፈልጋለሁ እና ያው ህክምናውን እንትኑን አጨርሰናል። ምርመራውን አንቺ ልትሰጪው? አዎ። አረት? አዎ ጨርሰናል። ይቻላል አርግ ልጅ ያለው ሰው መስጠት ይችላል? ይችላል፣ ችግር የለውም። ግን አሁን አንቺ ልጅ ካለሽ ማለት ነው እንደዚህ ላሉ አንድ ሰው ልጅ ከወለደ በኋላ ኩላሊት መስጠት አይችልም። ምክንያቱም የቀሯን ኩላሊቱ ከታመመ መኖር ስላለበት ለልጆቹ ኩላሊት መስጠት አይችልም ሲሉ ሰማሉ ከዚህ በፊት። አንቺ ሪስኩን አትፈሪ ነው? ግን በአሁኑ ሰዓት እኔ እንደዚህ አይነት ፍርሃት የለኝም ከጅምሩ ማለት ነው። ማለት ያው እኔ ቀሪ እድሜን ለሱ አካፍዬ ባልፍ ምንም ነገር አይመስለኝም። ምክንያቱም በዚህ እድሜው ደግሞ እንዲሆን አልፈልግም። ፍርሃትሽ ምንድን ነው? የምትሰጊው ነገር አለ? ምንም ነገር የለም። ተስፋሽ ምንድን ነው? ስጋትሽ ምንድን ነው? ተስፋ በእግዚአብሔር ነው። እግዚአብሔር ሁሉን እንደሚያደርግ አምናለሁ። ያው ሁለታችንም በጤንነት ያለውን ነገር ጨርሰን እንድንመጣ ነው ምኞቴ ማለት ነው፣ ጸሎቴ ነው። ለልጄም እንድቆይ እሱም እንዲድንልኝ እፈልጋለሁ። ልጄም አንድ ነው። ኩላሊት ግን ውጭ ሀገር አይገኝም? እንደዚ አይነት ነገር አላውቅም። ያው መጀመሪያም እንደዚህ አይነት ነገር ሌላ ሰው አልጠየቅም። ምክንያቱም የእኛ መሆን ከቻለ ችግር የለውም። እኔም ሌሎች እህቶቼም ቢሆኑ ፈቃደኞች ናቸው። ምንም ችግር የለብንም። ስንት ናቸው? ሁለት እህቶች አሉ። ከኔ ጋር ሶስት ነን። በጣም ትወጂለት ባህሪው ምንድን ነው? እናቱን ይወዳል፣ ቤተሰቡን ይወዳል። ሌላ ምንም አይነት እንትን አስቸጋሪ ልጅ እንኳን አይደለም። የሚያናድሽ ምን ያህል? ዝምታው በቃ ምንም ውስጡ ላ እንጂ አይናገርም። ምንም ቢከፋውም አይናገርም። እንደዚህ ፈተና ሲደራረብ ከእግዚአብሔር ጋር እንደው አላማረርሽም? አልተቀያየምሽም? በጣም ምንም ማድረግ አይቻልም። ፈተና ከመጣ ትችለዋለህ። ከባድ ነው።
ልጅ ማለት በዚህ ደግሞ እንዲሞ በጣም ሁሌም ነው የሚያሳዝነው። እናቴም ደግሞ በዚህ በጣም እንደምትና አይደለም አሁን ካንሰር ባንድ ጊዜ አራተኛ ደረጃ ላይ ሳናቅላት ነው ህክምና አደርጋለች። ግን ያው የሱም ህመም ይመስለኛል ውስጧ ላይ በጣም የምትወደው በጣም ነግራል ይችላል ምግብ ካልበላ ምን በጣም ነው እኛ ጋር ደውላ ምታስጨንቀን እና ሰውም ሊጠይቃ ሲመጣ ልጄን አደራችሁ ነው በሞት ችግር የለም ነበር የምትለው። ስለዚህ አሁን ገንዘቡ ከተገኘ ያው ቀጥታ ሄዶ ህክምና ለማድረግ ዝግጁ ናችሁ? አዎ ከኛ ጋር የጀመሩ ሰዎች አሁን ሄደዋል። እንድም ሄዱ ሰዎች አሉ። ያው ኮሮና መጣ እናታችን በማልታመመች ያው ብሩም ደግሞ ዛው ሆስፒታሉ ብቻ 900 ሺህ ብር ነው የሚያስፈልገው ባሉን ቱርክ ማለት ነው። እና እኛ ያው የምታየው ነው የቀበሌስ መሸጥ አይቻልም። ከነ ትራንስፖርቱ ከነ ምናምን እስከ ስንት ይላል? አንድ ነጥብ ምናምን ይሄዳል አሉ የሄዱ ሰዎች እንትን ስለነ ዛው ሆስፒታልም ስንጠይቅ ግን 900 ሺህ ብር በሆስፒታሉ ብቻ እንደሚከፈል ነው የነገሩን። 900 ሺህ ከተገኘ ትራንስፖርቱ ምናምን አንተ ትፈልጋላችሁ? ያው ቤተሰብ ምናምን በዚህ ያለውን ነገር አስቸግራለን ችግር የለም። ይህንን ያለውን ነገር ብቻ እግዚአብሔር ብሎ ይህንን ማስረጃ ያለው ወረቀት ለዚህ አለን። ገንዘቡን ብቻ ነው የምጠብቁት? ያው በገንዘቡ ምክንያት ነው እንጂ ማለቅ ይችላል። አሁን ከኛ ጋር የጀመሩ ሰዎች አንድ ወር ሆኗቸዋል። ዛሬ አብረውን የመጡ አንድም ለስጋ አንድም ለነፍስ በሚለው ጥሪያችን ከካሊፎርኒያ ሳንዲያጎ አቶ አጄና ባለቤቱ ወይዘሮ ሜሮን አብረው ናቸው። እነሱን እድል ሰጠና እንሰነባበታል። እኛ ከምንኖርበት አካባቢ ከጓደኞቻችን የተሰባሰበ ትንሽ ብር ስላለ ወደ 15 ሺህ ብር አሁን ለምታደርገው የኩላሊት እጥበትም ለአንዳንድ ነገርም ከሆነ በሚል ነው። እንግዲህ ለወደፊት ደግሞ በምንችለው ለማገዝ ቃል እንገባለን። እንግዲህ እግዚአብሔር ይጨመርበት ነው የምንለው። የተወደዳችሁ 900 ሺህ ብር ነው ለህክምና የተጠየቀው ታምራት ኢላላ። ይህንን ቪዲዮ ሁላችንም ኢትዮጵያውያንም ኤርትራውያንም ሼር አድርገን የስፖርት ቤተሰቡ መላ ኢትዮጵያውያን ችግሩን በአንደበቱ መግለጽ ለማይችለው ለዝምተኛው ለታምራት ኢላላ ድምፅ ሆነ ነው። እችን 900 ሺህ ብር አሰባስበን ራሳቸው ቤተሰቦቹ ትራንስፖርቱና ቀሪውን ነገር ፈላልገው ቱርክ ሀገር ሄዶ ታክሞ ድኖ እንዲመጣ እመኛለሁ። ስለዚህ ታምራት ኢላላን ወይም እህቱን ማግኘት ከፈለጋችሁ በዚህ ስልክ እየደወላችሁ በዳሽን ባንክ አካውንት ገንዘብ ያስገባችሁ ታምራት ኢላላ ጤነኛ ሆኖ እንደማንኛውም ኢትዮጵያዊ ትዳር መስርቶ ልጅ ወልዶ አቅፎ ስሞ ደግሞ ለክርስትናው ይጠራናል ብያምናለሁ። የእናቱንም ነፍስ ይማርልን። ቆይ እንዴ እንዳታሳልፈው መቼ አለቀ? አንድ ነገር ልንገራችሁ፣ በዶንኪ ዩቲዩብ ከአስር በላይ ፕሮግራሞች እንዳሉ ታውቃላችሁ። ጀግና መፍጠር፣ ድንቅ ልጆች፣ የአንድ ሴት ለሀገር ሻብቃሽ፣ ልናገረው የከበደኝ ቭሎግ፣ ቅዳሜ ምሽት ላይቭ ሾው፣ በጎ አድራጎት፣ ሌላስ? ምሽ ከቤቱ ሌላስ? በአዲስ ገጽ ሌላም ገና እንጨምራለን። በእናትና ሰብስክራይብ ካላረክ ግን ምንም አይደርስም ብራዘር። ለፍተን ነው የምንሰራው። ህፃናት ከወላጆቻቸው ጋር ቢያዩት፣ ወጣቶች፣ አረጋውያን፣ ትልልቅ ሰዎች፣ ድሃ ሀብታም፣ ሁሉም ቢያየው የማናፍርበት ከአስር ዓመት በኋላ ብናየው የማንጸጸትበት ጽድት ያለ ፕሮግራም ነው የምንሰራው። አረ ሰብስክራይስ ዳርሌ ደግሞ ደውሏ ኪችን የምትለው ማን ነው? እሷን የነካ ሰው በየሰከንዱ አዲስ ፕሮግራም ስንለቅ ይደርሰዋል። አይገርምም? ሰብስክራይብ ካረክ አንዳንዴ ነው የሚደርስ። እቺ ደውሏ ናያ እሷን ቀጭ ካረክ ግን በየሰከንዱ አይገርምም? እና የዶንኪ ቲዩብ የጎልደን ደረጃ ስፖንሰሮችን ቶፕ ዋን ስኪል ማርት አክሲዮን ማህበርና አሸዋ ቴክኖሎጂን በጣም በጣም አመስግኑልኝ። እና ደግሞ ሌላ አዲስ ዩቲዩብ ከፈትኩ እኮ ኮሜዲያን እሸቱ መለሰ ኦፊሻል ቲዩብ የሚባል አረ ሰብስክራይብ አድርጉና አበረታቱኝ። በዛ ደግሞ ጉደኛ ስራ ነው ይዘን የምንመጣው። እስካሁን ካያችሁ ግን ዶንኪ ቲዩብን በጣም ትወዱናላችሁ ማለት ነው። እኛም እንወዳችኋለን። እድሜ ጤና ሰላም ጸጋ ይስጣችሁ። ቻው። እሺ ቻው። እንዳረሰ ሰብስክራይቡን